ኢትዮጵያን ስፔሊንግ ቢ በበጋው መደበኛ ትምህርት ወቅት በመላው ሀገሪቱ አዲስ አበባን ጨምሮ በሚገኙ ዋና ዋና የክልል ከተሞች የስፔሊንግ ቢ ፕሮግራምን ዘርግቶ መስራት ይታወቃል። ኢትዮጵያን ስፔሊንግ ቢ ስፔሊንግ ውድድርን ሲያዘጋጅ ተማሪዎች የማንበብ ክህሎታቸውን እንዲዳብር ከማገዝም ባሻገር አዳዲስ ያጠናን ዘዴዎችን በማስተማር ጤናማ የውድድር መንፈስን በውስጣቸው ለማድረስ ይህ ደግሞ የክረምት ወቅት በተማሪዎች ላይ የሚተገበር መርሃ ግብር ሲሆን ይህ አጭር ንጹህ ድርድር ተወዳዳሪ ተማሪዎች በክረምት ወቅት ራሳቸውን በተገቢ ስራ ላይ ተምደው እንዲያሰልፉ ለማድረግና ኢትዮጵያን ስፔሊንግ ቢም በመደበኛ ትምህርት ወቅት ብቻ ሳይሆን ክረምትም ተማሪዎችን ለማገዝ እንደሚሰራ የሚያሳይ ነው። አንድ ሰው ለምሳሌ ልቦለድ ይልቦለድ ታሪክ ግለ ታሪክ የውል ማስተዋሻ ነው የሚያሰልፍን ሲጽፍ የማይናቅ ሐሳቦችን በማፍለቅ ያፈለቀውንም ኮረት ጋር በማስማማት መልእክቱን በትክክል እንዲያሳልፍ ያግዛዋል። ጻፊው ሲጽፍ ከዚህ በፊት በነማው ያገኘውን ዕውቀት በማሰላሰልና አእምሮው ውስጥ ከሚፈጠረው ግጭት ወይም ክርክር ጋር ለማስተራቅ እየጣረ ለማሳመን ያሰለሰ ጥረት ያደርጋል። ይህንንም በእብሩ ሲያስፈር አማርና ስሜትን በሚሰጥ መልኩ ይሆናል። ምክንያቱም ጥሩ ጽሑፍ በተግባቦት ውስጥ ልቁ የመሆኛ መንገድና የጥሩ ጻፊም መለያ ባህሪ ነው። እጅግ ውድድር በበዛበት በዛሬው ዓለማችን ውስጥ አሸናፊ ሆኖ ነጥብ ለመውጣት አንድ ሰው ወደር በሌለው የንግግርና ጽሑፍ ክህሎቶች የተሞላ መሆን አለበት። የኢትዮጵያን ስፔሊንግ ቢ የክረምት ወቅት አጭር ስነ ጽሑፍ ውድድር የተወዳዳሪ ተማሪዎችን የመጻፍ ክህሎት፣ የፈጠራ ችሎታን፣ የቋንቋ አጠቃቀምን፣ የቃላት ምርጫ ወይም ዲክሽን እና ለየት ያለ የግል የህይወት ዘይቤን ለማዳበርና ለማበረታት ያለመ ነው። ኢትዮጵያን ስፔሊንግ ቢ ይህን ውድድር ሲያዘጋጅ ተማሪዎች በአግባቡ እንዲግባቡ፣ በፍጥነት ማሰብ እንዲለማመዱ፣ አሳማኝ ጽሑፍ በአማርኛና በተዋቀረ መልኩ እንዲጽፉ መንገድ ለመጥረግ ለማሰብ ነው። የዚህ ውድድር ተቀዳሚ ግብ የመማርና ውድድር መንፈስ በወጣት ተማሪዎች ውስጥ እንዲያብብ ማገዝ ሲሆን ወላጆችና ተወዳዳሪዎችም በውድድሩ የሽልማት ጥቅም ከመደሰት ይልቅ ከመማርና ከሌሎች ጋር በሚደረግ የውድድር ፍትጊያ በሚገኝ ደስታ ሊረኩ ይገባቸዋል። በተለየ መልኩ ይህ አጭር ስነ ጽሑፍ ውድድር የጽሑፍ ክህሎትን የሚያበረታታ ሲሆን ይህም ክህሎት ፈጥኖ ማሰብን፣ ጽሑፍን በጥሩ ሁኔታ ጽፎ በማስቀመጥ ጥሩ የሐሳብ ፍሰት የማስቀመጥ ብቃትን ይጠይቃል። ስሜ ቦኒ ብሩ ይባላል። የብራሲስ አካዳሚ ተማሪ ነኝ። የ6ኛ ክፍል ተማሪ ሲሆን 11 ዓመቴ ነው። እና በሁማኒቲ ሲስተማት ምረት የኢትዮጵያ ስፔሊንግ ቢ ተወዳዳሪ ነበር። አሁን በዚህ ክረምት ስፔሊንግ ቢ በሚያዘጋጀው የስነ ጽሑፍ ውድድር ተማሪዎች ወይም ልጆች እንድትሳተፉ መክራለሁ። ብዙ ስለሚጠቅማችሁ ይሄም ለዚህም ልምምድ ያስፈልገዋል። ወላጆች መጽሐፍ ለልጆቻችሁ በመግዛት እነሱን በማንበብና ራሳቸው በመጽሐፍ መለማመድ አለባቸው። ሶስት የተለያዩ ውድድር ክኖች ሲኖሩ እነሱም የመጀመሪያው ከ3ኛ እስከ 5ኛ ክፍል ባሉ ተማሪዎች መሃል የሚደረግ ነው። ሁለተኛው ደግሞ ከ6ኛ እስከ 8ኛ ክፍል ባሉ ተማሪዎች መሃል የሚደረግ ሲሆን ሶስተኛው ደግሞ ከ9ኛ እስከ 12ኛ ክፍል ባሉ ተማሪዎች መሃል የሚደረግ ነው። አንዳንድ ጠቃሚ ነጥቦች፣ አንድ ሰው በአንድ የመወዳደሪያ አጭር ስነ ጽሑፍ ብቻ ነው መወዳደር የሚችለው።
ተዋራሪዎች የመዋድሪያ ጽሑፋቸውን ልቦለድ ኢልቦለድ ታሪክ ግለ ታሪክ የሆኑ ማስታወሻና ሌሎችም መሆን ይችላሉ ሙሉ ለሙሉ የፈጠራ ስራ መሆን ይጠበቅባቸዋል ተዋራሪዎች የፈጠራ ጽሑፋቸውን በእንግሊዝኛም አማርኛ ቋንቋ እንደዘንባላቸው መጠቀም ይችላሉ ተዋራሪዎች ከአምስት ገጽ አነሰ ከአስር ገጽ አልበለጠ አጭር ስነ ጽሑፍ በማዘጋጀት በ1.5 የመስመር ክፍተት ወይንም ላይን ስፔሲንግ በ12 ነጥብ ፎንት እና በ1 ኢንች ህዳር ወይንም ማርጂን ጽሑፋቸውን ማዘጋጀት ተጠቅመዋል። ተወዳዳሪዎች አንድ ጊዜ ጽሑፋቸውን ከላቁ በኋላ ምንም አይነት ለውጥ ማድረግ ስለማይቻል ማካተት የሚፈልጓቸውን ሁሉ በተገለጸው መሰረት ማካተት ይኖርባቸዋል። ከውድድሩ በኋላ ሁሉም ጽሑፎች በኢትዮጵያን ስፔሊንግ ድረገጽ ላይ የሚለቀቁ ይሆናሉ። ያሸናፊዎቹ ጽሑፎች ለወረቀት ህትመት ይበቃሉ። ለበለጠ መረጃ በ0913 07205 ወይንም በ0913 211144 ይጠቀሙ።